አርክቴክቸር ተግባራዊነትና ውበት የተዋሃደበት የእይታ አስደናቂ አወቃቀሮችን ለማንበብ የሚያስችል የጥበብ እና የንድፍ ዘርፍ ሲሆን ይህም አይንን ለመሳብና ለተግባራዊ ዓላማ የሚያገለግል ነው። ሰላም ሰላም ውድ ሜጀርስ ኮምፓስ ተመልካቾቻችን፣ በዛሬው ፕሮግራማችን ስለ አርክቴክቸር የምናይ ሆናል። አብራችሁን ሁኑ። አርክቴክቸር ወይም የስነ ህንጻ የህንጻዎች ጥበብ ወይም ደግሞ ሳይንስ ነው። አርክቴክት ወይም የአርክቴክቸር ዲዛይነር ለዩና በደንብ የተደራጁ መዋቅሮችን ለመፍጠር ህንጻዎችን የመንደፍ ኃላፊነት አለበት። ተግባራቸው ከደንበኞች ጋር በመገናኘት ራዕያቸውን ለመወያየት፣ የግንባታ እቅዶችን በማውጣትና መዋቅራዊ ታማኝነትን ለማሳደግ በህንጻው ሂደት ውስጥ ዲዛይኖቻቸውን ማሻሻልን ያጠቃልላል። ላይክ፣ ሼር እና ሰብስክራይብ ማድረጉን እንዳይረሱ። ከግንባታ ጋር በተያያዙ ክህሎቶች ተለይተው የሚታወቁት አርክቴክቸር የዲዛይን እና የመገንባት ጥበብና ቴክኒክ ነው። ምንም እንኳን እነዚህ ሁለት ጫፎች ሊለያዩ ቢችሉም ሊነጣጠሉ አይችሉም እና ለእያንዳንዳቸው የሚሰጠው አንጻራዊ ትኩረት በስፋት ሊለያይ ይችላል። እያንዳንዱ ማህበረሰብ፣ ሰፈር ወይም ዘላን ከተፈጥሮ ዓለምና ከሌሎች ማህበረሰቦች ጋር የቦታ ግንኙነት ስላለው የሚያመርታቸው መዋቅሮች ስለ አካባቢያቸው ወይም የአየር ንብረትንና የአየር ሁኔታን ጨምሮ ታሪክ እና ጥበባዊ ስሜትን እና እንዲሁም ብዙ ገጽታዎችን ያሳያሉ። የስነ ህንጻ አይነቶች የተመሰረቱት በአርክቴክቶች ሳይሆን በህብረተሰቡ እንደየተቋሙ ፍላጎት ነው። ህብረተሰቡ ግቦቹን ያዘጋጃል እና እነሱ ለማሳካት የሚረዱ መንገዶችን የማግኘት ስራን ለአርክቴክተሩ ይመድባል። ይህ ያንቀጹ ክፍል ስለ አርክቴክቸር ታይፖሎጂ የህብረተሰቡን የህንጻ ጥበብ አይነቶችን በመወሰን ረገድ የሚጫወተው ሚና እና እቅድ ንድፍ አውጪዎችን ለተለየ አጠቃቀሞች እና ለአጠቃላይ የሰው ልጅ አካላዊ ፍላጎቶች በማላመድ ረገድ ሚናን ይመለከታል። የአርክቴክቸር ሰራተኞች በአማካይ በወር ከ3397 እስከ 16015 ብር የሚከፈላቸው ሲሆን ለጀማሪዎች ደግሞ እስከ 13155 ብር ይከፈላቸዋል። ኮርስሳይ.com የሚባል ድረገጽ እንዳስቀመጠው መሰረት ለአርክቴክቸር አሪፍ የሚባሉ ዩኒቨርሲቲዎችን ዘርዝሯል። እነሱም አድማስ ዩኒቨርሲቲ፣ አዲስ አበባ፣ ዋቻሞ ዩኒቨርሲቲ፣ ሆሳና፣ ባህር ዳር ዩኒቨርሲቲ፣ ወልቂጤ ዩኒቨርሲቲ፣ ወላይታ ሶዶ ዩኒቨርሲቲ፣ ዩኒቨርሲቲ ኦፍ ጎንደር፣ አዲስ አበባ ሳይንስ እና ቴክኖሎጂ ዩኒቨርሲቲ፣ አዳማ ሳይንስ እና ቴክኖሎጂ ዩኒቨርሲቲ ናቸው። ላይክ እና ሰብስክራይብ በማድረግ ይቀላቀሉ። ይህንን ቪዲዮ ደግሞ እንዲያገኙ ለምትፈልጉ ጓደኞቻችሁ እንዲደርስ ሼር ማድረጉን እንዳይረሱ። በዚህ ትምህርት ዘርፍ ተምሮ ለመመረቅ ከ3 እስከ 5 ዓመታት ሊፈጅብን ይችላል። በዓለም ከፍተኛ ክፍያ ያላቸው ከአርክቴክቸር ትምህርት ዘርፎች ውስጥ በአንደኛነት ደረጃ ላይ የሚገኘው ላንድስኬፕ አርክቴክት ወይም የመሬት ገጽታ አርክቴክቶች። ላንድስኬፕ አርክቴክቸሮች ወይም የመሬት ገጽታ አርክቴክቶች የመሬት ገጽታ ንድፎችን ይፈጥራሉ፣ የኮንትራክት ሰነዶችን ያዘጋጃሉ እና ለንግድ ፕሮጀክት፣ ፓርኮች፣ የጎልፍ ኮርሶች፣ የቢሮ ህንጻዎች እና የመኖሪያ ሪል ስቴት ግንባታዎችን የመሬት ገጽታ ግንባታን ይቆጣጠራሉ። አማካኝ የሞር ደሞዛቸው ወይም አቨሬጅ ሳላሪ ከ28885 እስከ 132393 ዶላር ነው። በሁለተኛ እና በሶስተኛ ደረጃ ላይ ያሉት አርክቴክቸራል ቴክኖሎጂስት እና አርክቴክቸራል ዲዛይነር ናቸው።
ከፍተኛ ክፍያ ያላቸውን ዝርዝር መረጃና ደረጃውን ለማየት ከፈለጉ ሊንኩን ከታች ዲስክሪፕሽን ላይ አስቀምጠንልዎታል። ውድ የሚዘርስ ኮምፓስ ተመልካቾቻችን በዛሬው ፕሮግራማችን እስከመጨረሻው አብራችሁን ስለቆያችሁ እናመሰግናለን። ላይክ ሼር እና ሰብስክራይብ ማድረጉን እንዳይረሱ። በሌላ ፕሮግራም አብረን እስከምንገናኝ ድረስ ቸርን ሰንብቱ።